አምላክ በሚሆን በአቦልድ መንፈስ ቅዱስ ስም ሰላም ላችኋለሁ። ትብዳችሁ በክርስቶስ ቤተሰቦቼ ዘመዶቼ ሁላችሁም ሰላም ላችኋለሁ። እንደምን አላችሁ? እንኳን ለደብረ ታቦር በዓል በሰላም በጤና ድረሰን አድረሳችሁ። የክርስቶስ ብርሃን በፊታችሁ በቤታችሁ በልባችሁ በመንፈሳችሁ በቤተሰቦቻችሁ በስራችሁ በመንገዳችሁ ሁሉ ይብራ። በሱ ብርሃን ተመላለሱ። ጨለማ በፊታችሁ ይወገድ። እግዚአብሔር ሰላም ይጠብቃችሁ ያላችሁበት። እንግዲህ ዛሬ የሱባችን ፍጻሜ ነው። እግዚአብሔር አስጀምሮ ስላስፈጸመን ክብር ይግባው። ዛሬ የመጨረሻችን ጸሎታችን ሰዓት የሱባኤ ጸሎታችን ሰዓት ነው። ሁላችሁ ጸሎታችን አስቡን ያሉት ሁሉ አስቧቸው። አንድ ወንድሜ እንዲሁ በድራግ ምክንያት ትንሽ የተቸገረ አሜሪካ ነገር ያለ ወጣት ልጅ ነውና ወደሚረዳበት ክፍል ገብቷል። በሱ ላይ ያለ ክፉ መንፈስ ተወግዶ በኢየሱስ ክርስቶስም ተነቅሎ ሰላም እንዲሆን ምረት እንዲበዛለት ሁላችሁ በእያላችሁ በታስቡት ቸርነቱን የማይተው አምላክ እግዚአብሔር የጌታችን ኢየሱስ አባት ሁላችን በቸርነቱ ይጎብኝ። ቤተሰቦቼ ዛሬ የምንማረው እግዚአብሔር እንዴት አይነት ዕውቀት በእኛ ላይ እንዳለው ወይ ምን ያህል በምድር ካለው ከየትኛውም ከሚቀርበን ሰው ወይም ከሚቀርበን ወዳጅ ከምንለው ፍቅረኛም ከምንለው የቅርብ ከምንለው ሁሉ በላይ እኛን የሚያውቅ ውስጣችንን የሚያውቅ እንደሆነ እግዚአብሔር ቃል የሚናገረውን ሐሳብ ነው። በ139ኛው የመዝሙረ ዳዊት ላይ ነብዩ ዳዊት ምን ይላል ስለሱ ሲናገር ቁጥር 2 ላይ አንተ መቀመጥ የመነሳቴን አወቅ ካሳቤን ሁሉ ከሩቅ አስተዋልክ። መረመርከኝም አወቅከኝም ብሎ ይጀምራል። ሁልጊዜም ቢሆን ውስጣችንን የሚመረምር ውስጥህን የሚመረምር የልብህን የሚያውቅ መመርመር ማለት የተደበቀውን ፈልቆ ማግኘት ማለት ነው። ሰው የሚደብቀው ጥልቅ ማንነት ውስጥ የሚከተው ምስጢር አለው፣ በበና አለው። ማንም ሰው የደበቀውን አያወጣበትም። እሱ ብቻውን የሚያውቅ እሱ ብቻውን የሚረዳው ገበና አለው። ግን እግዚአብሔር ደግሞ መርምሮ ያውቀዋል ያንን እና አወከኝ የሚለው ሰውን ማወቅ የሚችል ብቸኛ አዋቂ እግዚአብሔር ነው። ማንም ማንን ሊያውቅ አይችልም። አይደለም ጓደኛ፣ ባልንጀራ፣ የትዳር አጋር፣ ፍቅረኛ ቀርቶ ራስህ እንኳን ራስን አንዳንዴ አታውቀውም። ማታውቀው በጣም ብዙ ማንነት አለ። አንተን የሚያውቅ ግን የተሻለ የሰማይ አምላክ ነው። የሚያውቅሽ እህቴ የተሻለ የሰማይ አምላክ መርምሮ የሚያውቅሽ ውስጥሽን በደንብ አርቆ መርምሮ እንጂ ሰው በነገረው የማያውቅሽ። እግዚአብሔር በክስ አይደለም ሰዎችን የሚያውቃቸው። አንዳችሁን ብትከሱ እግዚአብሔር ከእናንተ አፍ ሰምቶ አይደለም የሚፈርዱ። ሰው መርምሮ ነው የሚያውቀው፣ የውስጡን ነው የሚያውቀው፣ አውቆ ነው የሚያውቀው እግዚአብሔር። በዚህ የተለየ ነገር እኛን እግዚአብሔር በማውቁ ያስገርማል። አንተ መቀመጤ መነሳቴን አወቅ። ለምንድን ነው እንቅስቃሴያችን ሁሉ ለመስራት ለመማር ህይወትን ለማሸነፍ ቁጭ ብድግ የምንለውን እንደ ሰው ለመራመድ እንደ ሰው ራሳችንን ችለን ወገባችን ታጥቀን ህልም ይዘን የምንወጣውን መውጣት መግባት የሚያውቅ ደግሞም እንደገና ሀሳብን ከሩቅ የሚያስተውል ገና ሳታስቡ በፊት ገና ሳናስብ በፊት ምን እንደምናስብ የሚያውቅ የቱ ሀሳባችን ጤነኛ የቱ ሀሳባችን ጥግ የሚያደርስን የትኛው ሀሳባችን የሚጥለን መሆኑን የሚያውቅ እሱ ነው። ይህ ብቻ አይደለም፣ ፍለጋዬንም ረፍቴንም አንተ መረመርክ። ምንድን ነው የምንፈልገው? ምንድን ነው የምንናፍቀው? ምንድን ነው የሚጠማን? መሻታችን ምንድን ነው? እንቅልፍ የነሳን ፍላጎት ምንድን ነው? ለብዙዎቹ የተለያየ ምክንያት አለ። ሰርቶ መሻሻል፣ ሮጦ ማሸነፍ፣ አግብቶ መውለድ፣ ወልዶ መሳም፣ ሌላም ሌላም ብዙ ፍለጋ አለው የሰው ልጅ።
እንደገና ደግሞ እግዚአብሔር መጠማት እንደ ዳዊት ዋላ ወደ ሐምጭ እንደምትጠማ እሱ መጠማት በእግዚአብሔር ፍቅር መቀየር በእግዚአብሔር ሰዓት መነካት ይሄ ደግሞ የመንፈሳዊ ሰዎች ፍለጋ ይሄን ሁሉ ያቀል ረፍቴንም እንዲሁ አንዳንዴ አደም እንገዛበት ጸጥ ምንልበት እሱን ሳይቀር ይመረምራል እግዚአብሔር መንገዶችን ሁሉ ቀድመህ አወቅ የት እንደምንደርስ ፍጻማችን ምን ጋር እንደሆነ ሳይሰራን ቀድሞ ነው የሚያውቀው ስለዚህ እግዚአብሔር ስለ መንገዳችን አናብራራለት ስለአጋጠመን ሙጣውረድ ምን እንደናገረው ሰብ ይፈልጋ እንጂ እግዚአብሔር ሁሉን ያውቃል በጸሎት ምን እንደናገራቸው ንግግሮችን ሁሉ እግዚአብሔር ቀድሞ ያውቃቸዋል ምን እንደናገሩ ለራሳችን ነው ልባችን ውስጥ ያለውን ቃል ስናወጣ ስለምናርፍ ነው አንዳንድ ክቡድ የሆኑ ብርቱ የሆኑ ጭንቀቶቻችንን ስናወራቸው ስለምንገላገላቸው እንጂ ቀድሞ መንገራችንን የሚያውቅ እሱ ነው ቁጥር 5 አቤቱ አንተ ነህ ወይ ቀድሞውን የኋላውን ማንነቴን አወቅ ትናንት የነበረውን ብዙዎቻችን የዘነጋ ነው በህይወት ሰልፍ ብዛት ይዘር የረሳናቸውን ብዙ መንገዶቻችንን ያለፍንበትን የሰራነውን ሁሉ እሱ ያውቃል ደግሞ እንደገና የሚመጣውንም ያውቃል ቀድም ከላይ እንዳነሳን የኋለኛውንም መጪውንም ዘመን ያውቃል አንተ ፈጠርከኝ እጅህንም በላይ ያደረክ ሲሰራን በእጁ ስለሰራን እጅህን በላይ ያረካለው ለዚህ ነው አፈር ሆን ስንዘገር የእግዚአብሔር እጆች እኛ ላይ ስለወደቁ ነው እኛ ሰው ሆን የተሰራ ነው ክብር ይግባው እና ከአፈር ስንዘገር የተዘገነው አፈር ውስጥ እኛ መኖራችን ነው እኛን ዛሬ ሰው ያደረገ እጁ እኛ ላይ ስትወድቅ ጣበላ እንጂ በላያችን ወደቀች ርስታችን ተዋበች ሰውንም መፈጠራችን ብዙዎቻችን እንወደዋል ለዚህ ነው አንድ አደጋ ሲፈጠር በፍጥነት ከአደጋ መውጣት የምንፈልገው መኖር ነው የምንፈልገው መሞት አንፈልግም ራሳችንን ከሚያጠፋን ነገር በፍጥነት ምናረቀው መኖር ስለምንወድ ነው ምክንያቱም መኖር ራሱ ሰው ሆኖ መፈጠር በራሱ ትልቅ ክብር ስለሆነ ነው ስለዚህ እጅህ በላይ ላይ ወድቃ ፈጠርከኛል እውቀትም ከኔ ልክ ተደነቀች በረታቸው ደርሷ ለመድረስ አልችልም አዋቂ አድርጎ ነው የሰራን ግን እውቀቱ ከኛ እውቀት ጋር አይነጻጸር በእውቀታችን ልክ ለመኖር በእውቀታችን ልክ ለማለፍ በእውቀታችን ልክ ለመሻገር ብዙ ሞክረናል እድሜ ዘመናችንን በራሳችን ለመቆም ብዙ ነው የታተር ነው ግን ሄደን ሄደን ከእግዚአብሔር እውቀት የሚያልፍ እውቀት እንደሌለን ግን ይገባናል ይወላችሁ ሰው አደብ የሚገዛው ይሲገባው እዮብ ያንን ሁሉ ምራፍ ከባልንጀሮቹ ጋራ ተከራክሯል ስለ ጽድቅ ስለ እግዚአብሔር ስለ ንጹህነቱ ስለ ቅንነቱ እና ኤልፋዝም ጨጭቀውታል ብዙ በጨረሻ ላይ ግን እግዚአብሔር ሲናገር ሁሉ ማፋቸውን ዘግተዋል እጆቼን ባፌ ላይ ጭናለሁ መስማትን ሰምቼ ነበር አሁን ግን ባይኖች አየሁ በቃ ያለ ውቀት ምክርን ተሰውራለ በማለት እግዚአብሔር አዋቂ እንደሆነ እሱ ሲናገር ከንፈርና አንደበት ዝም እንደሚል መስክሮዝም አለ ከዛ በኋላ የተናገረ ሰው የለም የእግዚአብሔርን እውቀት መመርመር የሚችል የትም ምንም አይነት አይምሮ ሰው የለም እና አንዳንዴ በእግዚአብሔር ፍቃድና ሐሳብ ውስጥ የሚከናወኑ ነገሮች ቤታችን ሲመጡ እውቀት ምንድነው ሐሳብ ምንድነው ብለን ግራ ይገባና ነገሮች እንዳልሆኑ ይሆናሉ በቤታችን በተመረጡ በቅዱሳን ላይ እግዚአብሔር እንደሚወዱ ሰዎች ለሳይቀር ነገሮች እንዳልሆኑ ሲሆን ውቀት ምንድነው ሐሳብ ምንድነው እንላለን ግን ውቀቱ ከኛ ልክ ተበረታለች ወደርሷም መድረስ የሚችል የለም ከመንፈስስ ወዴት ሄዳለው ከፊትስ ወዴት ሸሻለው ወደ ሰማይ ቦታ አንተ በዚያና ወደ ሲኦልም ቦታ በዚያ አለ ደግሞ እንደገና አንዳንድ እግዚአብሔር አልመችለና አልገባ ይለና ስለዚህ መሸሽ እንፈልጋለን ግን መሸሽ ብዙ ጊዜ ወደ ጨለማ ነው ጨለማ እንኳን ብትሸፍነኝ ባንተ ዘንድ ጨለማ ሲጨልም አላየሁም ይላል ብዙ ሰዎች እግዚአብሔር ሸሽተው ጨለማ ህይወት ተወድቀዋል ጠጫዎች ሆነዋል ራሳቸውን ጥለዋል ተስፋ ቆርጠዋል
ፍጹም ዓለማዊ ሆኖ ባዶ ኑሮ ይኖራሉ። ባዶ መሆኑን ያወቁ ያን ኑሮ ይኖሩታል። ግን እዛም ውስጥ ደግሞ እግዚአብሔር ቀኝ ተመራቸዋለች። አጠፋን ይያሉ የሸሸውት እግዚአብሔር ቀሰፈን ሲሉ እግዚአብሔር በመረት ያኖራቸዋል። በቀኝ የመራቸው ይመለከታሉ፣ ይገረማሉ። ሰው አንዳንድ ጊዜ ይደናበራል፣ ይቁነጥነጣል፣ በህይወቱ መራጋት ያቀተዋል። እንደፈለገው መሆን ሲያቀተው፣ እንደፈለገው መሆን ሳይችል ሲቀር ይንፈራገጣል፣ ይሸሻል፣ ይጠፋል። እንደጠፋው ልጅ ታሪክ ከአባቱ ቤት ይወጣል። ለእግዚአብሔር ፈቃድ ከእግዚአብሔር ሐሳብ ወጥቶ ይኮበልላል። ግን ሁልጊዜ ቀኙ ተመራዋለች፣ ቀኙ ትመልሰዋለች። በዚያም እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊቱ በዙሪያዬ ትሆናለች። ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ያበራልና፣ እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴም ሆድ ሰውረኸኛል። ኩላሊት የህይወትን መመላለሻ ለማሳየት ነው። ውስጣችንን ቆሻሻችንን የሚያጠራው አካላችን ነው። እሱ ባይኖር ኖሮ ደማችን ይቆሻል፣ እንሞታለን። ስለዚህ ሰው የኩላሊቱን ጌታ እግዚአብሔርን ያመሰግናል። አጥርቶ ማሰብ፣ አጥልሎ ማሰብ፣ አጥልሎ ማመን፣ ዝግ ብሎ እንደ ሰው ማሰብ፣ እንደ መንፈሳዊ ሰው ማሰብ ማለት ነው። ኩላሊትን ፈጥራል ሲል እንደዛ ማሰብ ችያለው በአንተ ነው የሚለው። ቆሻሻዬን በቃሌ ውስጥ አንጥሬ ድክመቴን፣ ድንቁርናዬን፣ የተሳሳተ መረዳቴ፣ ግንዛቤን፣ ስለ አንተ ያለኝን የተዛባ እውቀት አጥርቻለሁ፣ አስተካክለህልኛል ማለቱ ነው። ኩላሊቶቹን እያነሳ እግዚአብሔርን የሚያመሰግነው በእናቴም ሆድ ሰውረኸኛል። ከእናት ሆድ ጀምሮ ነው ጠላት ጥቃት የሚጀምረው፣ ውርጃ እንዲሆን፣ ጭንጋፍ እንዲሆን፣ ዘሩ እንዳይወለድ። ከእናት ሆድ ጀምሮ ሰውረህ ነው ያኖርከኝ ይላል። ግሩምና ድንቅ ሆኜ ተፈጥሬ ያለሁ እናመሰግናለሁ። እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ አጥንቶች ከአንተ አልተሰወሩም። እንደዚህ ትኩረት የሰጠው እንዲህ የሚንከባከበው እንዲህ የሚታገሰው እንዲህ የሚጨነቅለት እንዲህ ቀኙን ይዞ ከጥፋት ከጨለማ የሚያወጣው አምላክ ገና ከእናቱ ማፀን ሳይፈጠር እታች አፈር በገነት አፈር ውስጥ አጥንቶችን አይቶታል ነው የሚለው። ምን ማለት እንደሆነ ይገባችኋል ቤተሰቦች? አንዳንዴ ሰውነታችሁን የምትንቁ ሰው መሆናችሁን የምትጠሉበት ጊዜ አለ። ለምን ሰው ተፈጥሮኝ የተፈጠርኩ የምንልበት እንዲህ ብለን ያልንበት መፈጠራችን የረገምንበት ቀን አለ። ኢዮብ እንደዚህ አድርጓል። ምናለ ከእናቴ ማፀን ጀምሮ ውሃ ሆንኩ፣ እናቴ ጸነሰችኝ ቀን ያቺ ቀን ትረገም ሲል ነበር። ግን አይደለም ማፀን፣ ገና አፈር ውስጥ አጥንቶቻችንን ያይ ነበር እግዚአብሔር። በዘላለም እውቀቱና ፕላኑ ነው ይፈራ ይሰራ። ገና አፈር ውስጥ እኛን አጥንታዬ ነበር። የተስፋ አይኖች እንደዚያ ያሉ እኛን ገና ሳንሰራ ነው ያየን። እንኳን ተሰርተን አይደለም፣ እንኳን ቆመን አይደለም፣ ተወልደን ከብረን አይደለም፣ በዳግም ልደት ተፈጥረን አይደለም። እንደገና ገና ሳንሰራ በፊት የሚያየን አምላክ ያን ያህል እውቅና አለ። ያን ያህል ገና ሳይሰራ የምናውቀው ምንም አይነት ቁሳቁስ ቤታችን ውስጥ የለም። አእምሮበት አጌጦ ሄደን ገበያ ገዝተን ያመጣ ነው። ገና ሳይሰራ የምናውቀው ልጅ የለንም። እግዚአብሔር ግን አጥንቶችን አፈር ውስጥ አይቶ ነው በዚያ ልክ ነው እውቅና የሰጠ። እውቅና ደግሞ የመከበር ምልክት ነው። ለሰውነታችን ዋጋ መስጠት አለብን።
ለስጋችን ለጥንታችን ለደማችን ለመንፈሳችን ቅድስና እግዚአብሔር ጋር እንዲኖር ጤናኛው ሆነው ከሰራው ጋር ተገናኝቶ እንዲኖር መፍቀድ አለብን። አለ ቦታ ማደግ የለበት፣ አለ ቦታ መውደቅ የለበት የለበት። ድሮም ኖርበት አካባቢ ለሊት ለሊት ጩኸት ሰማለሁ፣ ትንሽ ትንሽ የህፃን የሚመስል ጩኸት። ጠዋት ተነስተን ምንድን ነው ብለን ስንፈልግ ጩኸቱ የሚሰማው ቆሻሻ ከሚያልፍበት ቦይ ውስጥ ነው። ጎንበስ ብለን ስንመለከት ውሻ ግልገል ወልዳ አንዷ ግልገል አምልጣ እዛ ውስጥ ገብታለች። ጭቃ ተለቡሳለች፣ ግን በህይወት አለች። ቦታዬ አይደለም አውጡኝ አውጡኝ ትላለቻች ግልገል። አወጣናት። ያቺ ግልገል የሰፈር ልጆች አጠቧት፣ ይመግቧት ጀመር። ትልቅ ውሻ ሆና ሰፈር ትጠብቃለች። ያቺ ውሻ ውሃ ውስጥ እዛ ጭቃ ውስጥ በውስጥ ቤቷ ቦታዋ ስላልነበረ ወይ ወይ ማለት ጀመረች። ከወጣች በኋላ ግን እናቷ እቅፍ ውስጥ ገብታ መጥባት ስትጀምር ድምጿ ቀረ፣ ሰላም ሆነች። ከዛ አደገች፣ ጠቀመችን። እኛ ይወላችሁ አጥንታችን ገና ሳይሰራ የሚያቀን እጆቹ እኛን ይሰሩ ዘንድ አፈር ላይ ያረፉ ጌታ ስለሆነ ይሰራ። አለ ቦታችን ስንኖር ሁሌ ከህይወታችን ጩኸት አይጠፋ፣ ጩኸት አናጣ። ያለ ቦታችን ከሆነ የምናድገው የምንኖረው ምንሰራው የወደቅ ነው። ያለ ቦታችን ከሆነ ዘንጠን የወደቅ ነው፣ አእምሮብን የወደቅ ነው። አለ ቦታችን ከሆነ ውስጣችን መጮሁ አይቀርም። እንላለን በቃ ሰላም ሰላም የሚባል ነገር አንሰማም በውስጣችን። ምን ሆኜ ነው እስክንል ድረስ ሚያ ምንድን ነው? ቦታችን እንድንመለስ ነው። ቦታችን የአባታችን አብ ፊት መቀመጥ ነው። ከእግዚአብሔር እቅፍ አለመራቅ ይሄ ነው። ከወደቅንበት ጉድጓድ መውጣት ያስፈልጋል። የዘነጠ ግን የወደቀ፣ ያማረበት ግን የወደቀ፣ መንፈሱ የወደቀ፣ ራሱን በወርቅ የሚሸፍን በውድ ጨርቅ የሚሸፍን ግን የወደቀ እሱ ሰው ቦታው መመለስ አለብን። ያልተሰራ ሐሳቤን አካሌን አይኖች አዩ። የተፈጠሩ ቀኖች ሁሉ አንድ እንኳን ሳይኖር በመጽሐፍ ተጻፉ። ገና ያልኖርኳቸውና ያልተሰሩ ገና ያልተሰሩትን ቀኖችን አይተህ መዘገብካቸው። ዛሬ ለሱ እንግዳ አይደለም፣ ትናንትም ለሱ እንግዳ አይደለም፣ ነጋችንም ለሱ እንግዳ አይደለም፣ የዛሬ 30 ዓመታችንም ለሱ እንግዳ አይደለም። በመዝገቡ ላይ ያውቀዋል። አዲስ ነገር ሁሉ ለእኛ ነው። እኔ ግን የሚገርመኝ ምን መሰላችሁ? እንደዚህ እያወቀን እኛን መስራቱ ነው። አንዳንዴ ራሴን በጣም በደለኛ ሆኖ ሳገኘው ተቀምጬ የምገረመው እንደዚህ ሆኜ እንዴት እኔን ፈጠርከኝ እንዴት እኔን ጠራኸኝ ይላሉ። ሁላችንም ነው እንደዚህ መቼም የምንለው። ሞትና ቅጣት የሚጠብቅ ስጋ ይዘን እኛ ላይ ግን ገና መጪ ያልኖርናቸው ቀኖቻችንን በመዝገቡ ጽፎ የመኖር እድል ከሰጠ ምን ያህል ቸር እንደሆነ ተመልከቱ። ምን ያህል እንድንኖር ምን ያህል እንደሚፈቅድ ትዕግስቱ ለእኛ መኖር መፍቀዱን ያሳያል። ታካችና በአንድ ጊዜ ቤቱን የሚያመዘቃቅል አባወራ አይደለም እግዚአብሔር። በጣም ትዕግስተኛ፣ መቅደሱን የሚታገስ ቤቱን የሚታገስ በትዕግስት የሚያስተካክል በጸጥታ የሚያርም መሆኑን ያሳየናል። የመጨረሻው ሀሳብ ምንድን ነው? አቤቱ ሀሳቦች በእኔ ዘንድ እንዴት የከበሩ ናቸው! ቁጥራቸውም እንደምን በዛ! በቁጥራቸውም ከአሸዋ ይልቅ ይበዛሉ። ሁልጊዜ እግዚአብሔር እና ቸርነቱን ያው እንግዲህ እኛ እንኳን ከተገናኘን ስንት ዓመታችን ነው? ይኸው እያተናገርን ነው፣ ቸርነቱን እየተናገርን ነው። ግን በየቀኑ ከአሸዋ ይበልጣል። አሸዋ ማን ይቆጥረዋል?
ሐሳቡ ማን ቁጥሩ ጨርሷል? ሁልጊዜ አዲስ፣ ሁልጊዜ ገራሚ፣ ሁልጊዜ ድንቅ። ቸርነቱን ማን ተናገሮ ጨርሷል? ይህንን ሐሳብ አስበነው መቼ ነው የምናበቃው? በጣም ድንቅ፣ በጣም ድንቅ አምላክ ነው ያለን። እጅግ በጣም የታደልን፣ እጅግ በጣም የታደልን። እድለኛ ነኝ እኔ ጌታዬን ማመኔ፣ በወንጌል ማመኔ የሚል አንድ መዝሙር አለ። ከቻለ አያይዤ ያስቀምጥላችኋል። በጣም የታደልን፣ በጣም ውስጣችንን መሰረታችንን ገና ሳንሰራ አጥንቶቻችንን ያየ መጪው ዘመናችንን በመዝገቡ የጻፈ ጌታ እንድንኖር ስለፈቀደልን የታደልን። በዚህ ውስጥ ሁልጊዜ በፊቱ እንድንኖር ቸርነቱን ያደነቅን እንድንኖር ቆጥረን የማንጨርሰውን እያሰብን እንድንኖር ሐሳቦቹ እንዲያስደንቁ የህሉናችን መሰረት በእሱ እንዴት እንደተመሰረቱ እንዲገርመን መገረም እንዲይዘን። መገረም ነው ፍቅርን የሚፈጥረው፣ እግዚአብሔርን መውደድ የሚያመጣው መገረም ነው። ይህን ሰውነትህን፣ ይህን አቅምህን፣ ይህን ጸጋህን፣ ታለንትህን፣ ይህን ብርታትህን፣ ይህን አይምሮህን፣ ይህን ጉብዝናህን፣ ይህን ጉብዝናሽን የሰራውን እያደነቁ መገረም ያስፈልጋል። እኛ የተፈጠነው ለአንክሮ ለተዘክሮ ነው፣ አስበንም አድንቀንም እንድንኖር ነው ይላሉ አባቶቻችን። ልናደንቅ እግዚአብሔር ይባርካችሁ። ዘማኑን በልቦናችን ይጻፍልን። ክፉ አይንካችሁ ቤተሰቦች።